¡Ah! ¡Aún tira de perco! ¡Aún! ¡No tira la suela de perco! ¡Aún! ¡Aún! ቤተሰባ ብትበት ብትበት እርግማን እርግማን ስድብ ስድብ ምንም ሌላ ብታቀው ነገር አስታጥቄ ነው የምጠብቃት አስታጥቄ ስለዚህ ባሏን ከቤት ልታባረው ነው ጸጋውን ስድ ለማድረግ ስል ኦኬ ማን አንተ ኮከማን ወስጄ ቡኳን ወስጄ አስመስዬ አስደግሜ አሁን ደግሞ በየአመቱ እያሳደስኩኝ ልብሷን እያስቆረጥኩኝ ማህፀኗን በየቀኑ በየቀኑ ሾክ እያረግኩኝ ከባሏ ጋር እንዳተኛ አልጋውን ለየሁት በላው ልቀቃት እናሄዳውን እኔ ነበረ ጀበና ማቀርበው መስጊድ ውስጥ እኔ ነኝ ቡና ማፈላው እኔ ነበረ 60 ሰው ቡና አፍልቼ 60 ሰው 60 ሰው መስጊድ ሰቀላ ውስጥ ቡና ማጠጣው እኔ ነበር ስድብ ምንም ሌላ ብታቀው ነገር ምንም ልትያ ምንም ልጆች አፋኑን ለዚህ አስለስተዋል ልጆች ምን አረከው ባሏ ማዋረድ ኦኬ ባሏ ማሰቀል ይሄን ሁሉ የሰራው አንተ እሱ ሲበዛ እሱ አስጠብቃለች አስታጥቄ ነው የምጠብቃት አስታጥቄ ስለዚህ ባሏን ከቤት ልታባረው ነው ጸጋውን ስድ ለማድረግ ስል እሱ ደግሞ አይሆንም ፍቺ አይሆንም ባለኝ ቤት ውስጥ ፍቺ የሚገርም ነው ፈጫውን ማ ባሏን ቶርሜንት ያረጋው ነው ፈጫውን ልጆቹን አያችሁ ዛሬ የሷ ባል ያርፋል እርግም ዛሬ አምላክ ያሳርፈዋል እይ የሷ አምላክ ነው ጣላቶቹን እዚህ ያዋረደው ስማ ስንት ናችሁ ብዛታችሁ አላወከኝም ኦኬ ማን አንተ ኮከማን ወስጄ ቡኳን ወስጄ አስመስዬ አስደግሜ እሺ ተመለሳ ያማን ነው የሚባልበት ሄዳ አስመለሰችው አሁን ደግሞ በየአመቱ እያሳደስኩኝ ልብሷን እያስቆረጥኩኝ ማህፀኗን በየቀኑ ሾክ እያረግኩኝ ከባሏ ጋር እንዳተኛ አልጋውን ለየሁት አንተ ነህ የምትሰራው አዎ ከየት ነው ግን ተልከህ የመጣኸው ከጎረቤት ማን ነው ያላከ ሰው ጎረቤት ማን ነው ያጎረቤት አንደኛዋ አይናለ ሁለተኛዋስ ቡኳን ወሰርኩኝ እኔ ጀግናዋ አይናለ ሁለተኛዋስ ረተወናት ሁለተኛዋስ አልፏ አይናለ ምን አልፏ አይናለ ምን አልፏ አያችሁ ስሙኝ አይናለ ምን አልፏ የምትባል ባልና ሚስት አንዳልጋ ላይ እንዳይተኛ ያላረገችው እስቲ ጆቻችሁን አንሱ የጠላቶቻችሁ ይወላል ጣላት ለፍቶ ብር አውጥቶ ደጋሚ ቤት ሄዶ ለፍቶ የሰራው እግዚአብሔር አምላክ ዛሬ ቀጠዋል አንዳንዱ ሰው ባልና ሚስት አልጋ ሲለይ በቃ አይ አጋጣሚ ነው አጋጣሚ አይደለም እዛ አለ መስተጻልል የሚባለው ድግምት የሚሰራ ባላው ልቀቃት እናይዳውን ፍሪ Jesus Christ of Nazareth ያ አይናለም ያልፏ አይዞሽ አለቀሰች አይዞሽ አጨብጭቡ እስቲ ለጌታ ለኢየሱስ ክርስቶስ ማነው ስምሽ እህቴ ገኒ እንዴት ነሽ ደህና ነኝ ገኒ ባለቤትሽ የት ነው የሚኖረው እዚሁ ነው ኦኬ እዚሁ ነው የሚኖረው አዎ ምንድን ነው የሚሰራው መስተንግዶ ኦኬ አንቺ ምንድን ነው የምትሰሪው
እነግዳለሁ። የት ነው የምነግደው? አንዳንዴ ወደ አዲስ አበባ እመጣለሁ። እዛ ስንት ጊዜ ሆናችሁ ከባለቤትሽ ጋር? 16 ዓመት። 16 ዓመት? አዎ። ለምን ነው አብራችሁ የማትተኙት? አስጠላኛ መኛል ማጸን እንደ መርፌ ወጋኛል። ስቲያውን እኔ እኮ አንዳንድ ጊዜ ሰው የሚሰራው ክፋት የክፋቱ ልክ ይገርመኛል። ሰው ቤት ሄዶ አባት ባልና ሚስት አብሮ እንዳይተኛ። አረ ጌታ ይቅር ይበላችሁ እናንተ። የአባቴ መንፈስ ዛሬ ግን ገለበጠው። አሜን። እኔ የምልሽ አንቺ በቃ መሮጥ ነው፣ ስራ ብቻ ነው፣ ስራ ብቻ ነው። አሁን ነው ስራ የጀመርኩኝ። እሱ እንድሰራ እንኳን አይፈልግም። በጣም ነው የሚያከብረኝ። እሱ እንድሰራ አይፈልግም፣ ይጠነቀቅልኛል። እኔ ጸጋዬ ናት ሰጂ። እኔ የምልሽ አንቺ አይናለም የት ነው ያለችው? እዛው ናት፣ ድሬዳዋ ናት። እዚሁ ነበሯል። ጎረቤት ነው? ድሮ ጎረቤቴ ናት። ድሮ የት ሰፈር? እዛው ሰፈር አራስ ሆኜ ምናምን አብረን ነበረ የምንኖረው። አብራችሁ? አዎ። እሷ ባንክ ነው የምትሰራው። ባንክ ነው የምትሰራው? አዎ። ትወጃታለች አይደል? አዎ። በጣም ረዳታ ታስገባልኛለች፣ ብር ታስገባልሻለች፣ አለ ገንዘብ ታስገባለች። ወዳታለች። ኦኬ። እልፏስ? ጎረቤቴ ናት። ሁሌንም እንጣለው። ሁሌ ከእሷ ጋር ደግሞ ጥል ነው ሁሌ በቃ። ስለዚህ አንድ የሚጣላት አንድ የሚያስገባላት አለ። እህቴ ተፈተሻል። አሜን። ከዛሬ ጀምሮ የማህፀን በሽታ የለብሽም አንቺ። አሜን። አሜን በይ። አሜን አሜን አሜን። ዛሬ ራሱ ልመጣ ባንክ ገብቼ ስወጣ ሙዝ አዳርቶኝ መኪና በልቶኝ ነበር። ወደዚህ ልመጣ ስትል መንፈሱ ነው አያችሁ። እንዳልመጣ ዛሬ ልትመጣ ስትል አባ አባ አመሰግናለሁ። ሌላ ክብር አለ ብዬ ነው የመጣሁት። ሌላ ክብር አለ። ንግድሽ ተባረከ፣ ስራሽ ተባረከ፣ ገንዘብሽ ተባረከ፣ አሜን። ቤትሽ ተባረከ፣ አሜን። ትዳርሽ ተባረከ፣ አሜን። ልጆችሽ ተባረኩ፣ አሜን። ባልሽ ተባረከ፣ አሜን። ዛሬ ጠላቶችሽ ተዋረዱ። አሜን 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 አሜን። እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። አሜን የሚል ሰው ማን ነው? አሜን። የጌታ ስም ብሩክ ይሁን። አሜን። ክፈች እስቲ አፍሽ። አሜን። ዋጩ ዋጩ። ያዛት። ታንክ ዩ ዩ አር ፍሪ። ነፃ ነሽ። ማን ነው ስምሽ? ገነት። እመጣለሁ ደብረ ዘይት ድረስ ራሱ። አሁን አቋርጥ። እልልታ ለጌታ አምጪ ባክሽ። ሃሌሉያ አሜን። ያዩ መንፈስ ይመጣ። አሜን። እኔ ነበረ ጀበና ማቀርበው መስጊድ ውስጥ እኔ ቡና ማፈላው። አንተ ጋር መጥቼ ነው ዳንኩት ደብረ ዘይት። እኔ ነበረ 60 ሰው ምጋርቅ መቀብል መቀልበው ቡና አፍልቼ 60 ሰው መስጊድ ሰቀላ ውስጥ ቡና ማጠጣው እኔ ነበርኩ። ደብረ ዘይት መጥቼ ነው የለቀቀኝ። አቤት አቤት አቤት። ሁለተኛ ታምራት ነው ይሄ። ጌታ ይባርክሽ። እንኳን ደስ አለሽ ገንዲ። ተባረክልኝ። ኤፍታ ብያለሁ። አሜን። ብርክ ባያችሁ። አንተም ተባረክ። አሜን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።